ሰላም የተወደዳችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ7ኛ ክፍል ማትማቲክስ ዩኒት 1 ቤዚክ ኮንሰፕት ኦፍ ሴትስ የሚለው ቶፒካችን ሲሆን በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው። በባለፈው ክላስ እንግዲህ በፓርት 1 ኢንትሮዳክሽን ፓርት ኦፍ ሴት የሚል ቶፒክ ስናይ ነበረ። ከዛ በተጨማሪ ሴትስ ኤንድ ኤሌመንት ኦፍ ሴትስ የሚልም ቶፒክ ነበረን ማለት ነው። እንዲሁም ዋይስ ኦፍ ዲስክራይቢንግ ሴት የሚል ቶፒክም ለማየት ሞክረን ነበረ። ያ ማለት ሊስቲንግ ኦር ሮስተሪንግ ሜተድ ተጠቅመን ዲስክራይብ ልናደርገው እንችላለን። ቨርባል ሜተድን ተጠቅመን ዲስክራይብ ልናደርገው እንችላለን። ከዛ በተጨማሪ ሴት ቢልደር ሜተድን ተጠቅመን ዲስክራይብ ልናደርገው እንደምንችል አይተን ነበረ። እንዲሁም በመጨረሻም ሰም ስፔሻል ታይፕ ኦፍ ሴትስ የሚል ቶፒክ ለማየት ሞክረን ነበር ማለት ነው ጋይስ። በዛሬው ዕለት እንግዲህ the relation among sets በሚል ቶፒክ ዙሪያ እንመማራለን ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲመጡላችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እጋብዛለሁ ማለት ነው። So what does it mean the relation among sets? ኦኬ ወይም በሴት መካከል ያለውን ሪሌሽን እንዴት አድርገን ዲስክራይብ ልናደርገው እንችላለን ወይም ሪሌት ልናደርግባቸው የምንችላቸው መንገዶች ምን ናቸው የሚሉ ነገሮችን በዛሬው ዕለት እንወያያለን እንመማራለን ማለት ነው። እስከ መጨረሻው ድረስ አብራችሁ ቆዩ። መልካም ቆይታ። የመጀመሪያው ሴትን ዲስክራይብ የምናደርግበት ወይም ሪሌሽኑን ዲስክራይብ የምናደርግበት ወይ ሰብሴትስ ይባላል። ሰብሴትስ ያ ማለት ከሁለትና ከዛ በላይ የሆኑ ሴቶችን ዲስክራይብ ለማድረግ ያ ማለት ሪሌሽናቸውን ዲስክራይብ ለማድረግ የምንጠቀምበት መንገድ ነው እንግዲህ ሰብሴት የምንለው። በእርግጥ ሴቶችን ዲስክራይብ የምናደርግበት መንገድ ከላይ አይተናል። ያ ማለት ለምሳሌ ሴት ቢልደር ሜተድ ልንጠቀም እንችላለን፣ ቨርባል ሜተድ ልንጠቀም እንችላለን ብለን በፓርቷን አይተን ነበር። ይህ ሰብሴት የሚለው ግን ሪሌሽናቸውን ነው ዲስክራይብ የምናደርገው ወይም በሁለትና ከዛ በላይ በሆኑ ሴቶች መካከል ያለውን ሪሌሽን ለመግለጽ ነው የምንጠቀምበት ማለት ነው ሰብሴት የሚለው። ለምሳሌ እና አክቲቪቲ እንመልከት። What relationship do you observe ይለናል here? ኤ እና ቢ ላይ ያሉትን ተመልከቱ። ኤ ላይ ለምሳሌ ኤም እና ኤን የተባሉ ሁለት ሴቶች አሉን። ኤም ላይ the set containing -2 -1 0 1 2 and ኤን ላይ ደግሞ ሴት ኤን የያዘው -2 -1 0 1 2 ይዟል። እንደምታዩት ኦብዘርቭ የምናደርገው ነገር ኤምም ኤንም ተመሳሳይ ኤሌመንቶች እንዳሉት ኦብዘርቭ ማድረግ ይቻላል። ቢ ላይ ደግሞ ሴት ፒ የያዘው 1 2 3ን ይዟል and ሴት ኪው ደግሞ 1 2 3 4 5 ሎክ አሁን እዚህ ጋር ኤም ላይ ያሉ ሜምበሮች በሙሉ ኤን ላይ ያሉ፣ ኤን ላይ ያሉት ደግሞ ኤም ላይ ያሉ ብለን ዲስክራይብ ማድረግ እንችላለን። ቢ ላይ ደግሞ ፒ ላይ ያሉ ኤሌመንቶች በሙሉ ኪው ላይ ያሉ በት ኪው ላይ ያሉ ኤሌመንቶች ፒ ላይ ያሉን ብለን መግለጽ እንችላለን ያየነውን ነገር ማለት ነው። ስለዚህ ስለ ሁለቱ ሪሌሽን ምን ሊለን ይችላል ወደታች? እስኪ ዴፊኒሽኑን እንየው። So definition given two sets A and B. If every element of A is an element of B, then we say that A is a subset of B. And we denote this relation by A is a subset of B. ለምሳሌ እዚህ ጋር ኤ እና ቢ የተባሉ ሴቶች ፈንታ እዚህ ጋር ያሉትን ተመልከቱ። ለምሳሌ ፒ እና ኪው ያ ማለት A is or እዚህ ጋር ተመልከቱ A is an element of B. ኦኬ እዚህ ጋር ለምሳሌ ያሉ ኤሌመንቶችን ተመልከቱ 1 2 3 እዚህ ጋር 1 2 3 ስለዚህ ፒ ላይ ያሉ ኤሌመንቶች በሙሉ ኪው ላይ ያሉ ማለት ፒ is a subset of ኪው ነው ማለት እንችላለን ማለት ነው። ስለዚህ if every element of E is an element of B ማለት every element of P is an element of ኪው ማለት ነው። ስለዚህ እንደዚህ ከሆነ P is a subset of ኪው ማለት እንችላለን። ኦኬ and we denote A is a subset of B ያ ማለት instead of A P ን መተካት እንችላለን፣ instead of Q ደግሞ instead of P Q ን መተካት እንችላለን ማለት ነው። But if a set A is not a subset of B we denote by A is not a subset of B ለምሳሌ እዚህ ጋር 6 ቢኖር 1 2 3 6 ብንለው P is not a subset of Q ማለት እንችላለን። ወይም እዚያው ላይ እንደተሰጠን Q is not a subset of P ብለን ኤክስፕረስ ማድረግ እንችላለን ማለት ነው። ስለዚህ ሰብሴት በዚህ way describe መደረግ ይችላል። I hope it is very clear. Here we have two notes here. A and B ሁለት ኖቶች አሉን እዚህ ጋር። The first one is empty set is a subset of every set or empty set is a subset of A. የመጀመሪያው empty set ወይም ባዶ ስብስብ የማንኛውም ሴት
ስብስብ ነው ማለት እንችላለን። B every set is a subset of itself or A is a subset of A or B is a subset of B or C is a subset of C እያልን እንቀጥላለን ማለት ነው። ስለዚህ እያንዳንዱ ሴት ለራሱ ሰብሴት ነው። ኤምፒቲ ሴት ለሁሉም ሴቶች ሰብሴት ነው ማለት እንችላለን ማለት ነው። ስለዚህ እነዚህን ሁለት ፖይንቶች መያዝ ያስፈልጋል ማለት ነው ጋይስ። Next, let us do an example. Example 1.11. A. List all the subsets of the set A, which contain A, B, C, D, and how many are there? And B. List all the subsets of the set L, which contain 1, 2, 3. How many are there? እንግዲህ እዚህ ላይ የተዘረዘሩ ኤሌመንቶች አሉ በሴቱ ውስጥ ያሉ እነዚህ ምን ያህል ሰብሴት ይዘዋል? ለምሳሌ ኤ ምን ያህል ሰብሴት አለው? ኤል ምን ያህል ሰብሴት አለው ይለናል። ስለዚህ እንዴት አድርጎ ነው የሚዘረዝረው? ኤ ላይ the subset of A are the set containing A, B, C, D, AB, AC, AD, BC, BD, CD, ABC, ABD, BCD, ABC, ABCD and empty set። ስለዚህ empty set እዚህ ጋር ለማንኛውም ሴት ሰብሴት ናት ስላልን ማለት ነው። ስለዚህ እዚህ ጋር ምን ያክል ናቸው? there are 16 subsets of the set A። ስለዚህ ሴት A ምን ያክል ሰብሴቶች አሉት? 16 ያክል ማለት ነው። ኦኬ ቢ ላይ ደግሞ ስንመጣ the subset of L are 1 2 3 1 2 1 3 2 3 1 2 3 and empty set። እንደነገርኳችሁ ኤምፒቲ ሴት ምንድነው ብለናል? የያንዳንዱ ሴት ሳብሴት ነው። እዚህ ጋር የተዘረዘሩ ለምሳሌ 1 2 3 ማለት ኤል ማለት እኮ ነው። ኤል is a subset of ኤል። እዚህ ጋር ለምሳሌ ይህ ኤ ነው። ለምሳሌ ኤ ቢ ሲ ዲ ኤ is a subset of ኤ ብለን እዚህ ጋር አብረን ዘርዝረናቸዋል እንደምታዩት ይሄ ማለት ነው። ይሄ ማለት ኤ ነው። ስለዚህ ኤ is a subset of ኤ ወይም ኤ is a subset of itself ያልነው ማለት ነው እዚህ ጋር። ስለዚህ ስንት ናቸው? How many are there? 1 2 3 4 5 6 7 8 8 ናቸው። ስለዚህ ቁጥራቸውን ለማወቅ እንዴት አድርገን ነው መጠቀም ያለብን ስንል ፎርሙላ አለው ራሱን የቻለ። ስለዚህ ምን እናደርጋለን? to the power of n ብለን መጠቀም እንችላለን። to the power of n እዚህ ጋር ለምሳሌ የn ቫልዩ 1 2 3 4 n ማለት number of element ማለት ነው። ስለዚህ to the power of 4 16 ይመጣል። 16 ኤሌመንቶች አሉ። እዚህ ጋር ደግሞ እንደምታው 8 ነው። ስለዚህ to the power of 3 1 2 3 3 ኤሌመንቶች አሉ። to the power of 3 8 ይመጣል ማለት ነው። ስለዚህ number of ሰብሴቱን በዚህ ፎርሙላ መጠቀም እንችላለን ማለት ነው ጋይስ። ስለዚህ የመጀመሪያው ምን ነበር እስካሁን ስናወራ የነበረው? ስለ ሳብሴት ነበር ስናወራ የነበረው። ኔክስት ላይ የምናገኘው ደግሞ ፕሮፐር ሳብሴት። what does it mean proper subset? Here there is a definition about proper subset. Set A is a proper subset of set B if every element of the set A is an element of the set B, but there exists at least one element in B which is not an element of the set A. It is denoted by A is a proper subset of B, which is read as A is a proper subset of B. That is, A is a proper subset of B means A is a subset of B, but B is not a subset of A. ስለዚህ B ከA በአንድ ኤሌመንት መብለጥ መቻል አለበት። ቢያንስ በአንድ ኤሌመንት መብለጥ አለበት። ፕሮፐር ሳብሴት ማለት ይሄ ነው። ምን ማለት ነው? set A is a proper subset of B if every element of set A is an element of B, but there exists at least one element in B which is not an element of the set A. ለምሳሌ እዚህ ጋር ነበር። እስቲ ቆይ እንመለስና እዚህ ጋር ቢ ላይ ለምሳሌ 1 2 3 የፒ ቫልዩ ማለት ነው። የኪው ቫልዩ ደግሞ 1 2 3 4 5 እንደምታዩት የፒ ኤሌመንቶች በሙሉ ኪው ላይ አሉ። ነገር ግን ኪው ላይ ያለ ኤሌመንት ፒ ላይ የለም። ስለዚህ P is a proper subset of Q ማለት እንችላለን because Q is not a subset of P። ምን ማለት ነው? P a subset of Q ሆኖ Q is not a subset of P ከሆነ P is a proper subset of
q ማለት እንችላለን ማለት ነው። ስለዚህ ፕሮፐር ሳብሴትን በዛው መረዳት ይቻላል ማለት ነው። ዋናው ነጥቡ እዚች ጋር ነው። a is a subset of b but b is not a subset of a ከሆነ a is a proper subset of b ነው ማለት እንችላለን ማለት ነው። ስለዚህ ፕሮፐር ሳብሴትን በዚህ መረዳት ያስፈልጋል ማለት ነው ተማሪዎች። Let us do an example. Example 1.2. Given set x which is equals to the set containing a, b, c. The sets empty set a, b, c, ab, ac, and bc are the proper subset of set x. But abc is not a proper subset of x. Therefore, x is not a proper subset of x. So ከዚህ የምንረዳው ምንድነው? እንግዲህ ፕሮፐር ሳብሴት ስንል ለምሳሌ ያንድን ሴት ሳብሴቶችን ሊስት እናደርግና ራሱን ግን እንተዋዋለን። ራሱን ማለት ለምሳሌ x ማለት abc ነው። x is a subset of x ላይ ባገኘነው መሰረት ያ ማለት a is a subset of a ብለን ነበር መጀመሪያ ስለ ሳብሴት ስናወራ። ነገር ግን ፕሮፐር ሳብሴት ስናወራ ራሱን እንተዋዋለን። ያ ማለት x is not a proper subset of x። ስለዚህ በሳብሴት እና በፕሮፐር ሳብሴት መካከል አንድ ልዩነት አለ። ያ ማለት ነምበር ኦፍ ሳብሴት ማለት ከፕሮፐር ሳብሴት ወይም ከነምበር ኦፍ ፕሮፐር ሳብሴት በአንድ ይበልጣል። ያ ማለት በራሱ በዚህ ማለት ነው። ስለዚህ ነምበር ኦፍ ፕሮፐር ሳብሴትን ፈልጉ ብንባል ሳብሴቱን ከፈለግን በኋላ ሲቀነስ አንድ ማድረግ ነው ወይም to the power of n minus 1 ብለን መስራት እንችላለን ማለት ነው። እዚህ ጋር ለምሳሌ 3 ኤሌመንቶች አሉን። ያ ማለት ሳብሴቶቹ ስንት ናቸው? 8 ሲቀነስ 1 7 ያክል ፕሮፐር ሳብሴት አለው ማለት ነው። ኦኬ ስለዚህ በዚህ መገንዘብ መረዳት ያስፈልጋል ማለት ነው እንግዲህ። So here we have a fact. If a set A is a finite with n elements, then the number of subset of A is to the power of n. የእንግዲህ ቅድም ስንዋራ የነበረው ነው። to the power of n ያክል ሳብሴት አለው። 2 the number of proper subset of A is to the power of n minus 1. minus 1 ያልነው ራሱ ፕሮፐር ሳብሴት ሊሆን ስለማይችል እዚህ ጋር ያስቀመጥነው ነገር ማለት ነው። ስለዚህ እነዚህ ሁለት ፖይንቶች ስንዋራቸው የነበሩ ነገሮች ናቸው ማለት ነው። ሌላኛ ፖይንት ደግሞ እዚህ ጋር ፓወር ሴት የሚባል ነገር አለ። ምን ማለት ነው ፓወር ሴት ማለት? So let us define what power set means. Let A be any set. The power set of A denoted by P of A is the set of all subsets of A. That is P of A which is equals to the set containing S without S an element a subset of A. S without S a subset of A. ለምሳሌ ይህን ነገር ክሊር ለማድረግ እስቲ ምሳሌ እንስራ። Example 1.13. Let L which is equal to the set containing minus 1, 1. Then the subset of L's are or the subset of L are empty set minus 1, 1 and L. L ማለት ማን ነው? minus 1 ነው 1 ባንድ ላይ ማለት ነው። Therefore P of A or power set of A ማለት the set containing empty set minus 1, 1 and L. ስለዚህ ምን ይባላል? ይሄ ፓወር ሴት እንለዋለን ማለት ነው። ስለዚህ እዚህ ዴፊኒሽን ላይ እንደምናየው the set of all subsets of A ማለት ነው። the set of all subsets of A። አሁን መጀመሪያ ሰብሴቶችን ሊስት እናደርጋለን። ሳብሴቶችን በሴት ማስቀመጥ እዚህ ጋር without ሳይሆን ሶሪ S ሳይዛት እዚህ ጋር አዝባር ሳይሆን አንድ አቋም ነው የሚደረገው። እዚህ ላይ ባር ነው የሚደረገው እንጂ እንደዚህ ስላሽ ላይን አይደለም የሚቀመጠው። ስለዚህ S ሳይዛት S is an element of A. I mean S ሳይዛት S is a subset of A ተብሎ ነው የሚገለጸው። እዚች ጋር ይቺ ስላሽዋ ቀጥ ያለ ነገር ነው የምትሆነው። ኦኬ ምናልባት ወደ ላይ ካለ ላሳያችሁ። ኦኬ unfortunately የለም። ስለዚህ ምንድነው የምናደርገው? እዚች ላይ ቀጥ ያለች ስላሽ ሳይሆን ቀጥ ያለች ትሆናለች። ያ ማለት ወይም ሁለት ነጥብ መጠቀም እንችላለን። S ሳይዛት S is a subset of A ማለት ነው። መጀመሪያ ሳብሴቶችን እንዘረዝርና ሳብሴቶችን በሴት አድርገን ማስቀመጥ ፓወር ሴት ይባላል ማለት ነው። ልክ እዚህ ላይ ያያችሁን ምሳሌ በመጠቀም ሌሎችንም መስራት ይቻላል ማለት ነው ጋይስ። ሌላኛው ደግሞ
equality of sets equality of set እንዴት አድርገን ኤክስፕረስ ማድረግ እንችላለን? equality of sets by the way relation among set ያ ማለት በሁለት ሴቶች መካከል ያለውን ሪሌሽን ዲስክራይብ የምናደርግበት መንገድ ነው ኢኳሊቲያቸውን ስንገልጽ። ኦኬ ሳብሴት ስንገልጽ ሪሌሽናቸውን እየገለጽን ነው። ኢኳሊቲ ስንገልጽ ሪሌሽናቸውን እየገለጽን ነው። ፕሮፐር ሳብሴት ስንገልጽ ሪሌሽናቸውን እየገለጽን ነው። that is it. so equality of sets እንዴት አድርገን እንግለጸው? given two sets A and B, if every element of A is also an element of B, and if every element of B is also an element of A, then the set A and B are said to be equal. አሁን ሁለት ሴቶች አሉን A እና B የተባሉ ሴቶች። A ላይ ያሉ ኤሌመንቶች በሙሉ B ላይ ካሉ፣ B ላይ ያሉ ኤሌመንቶች ደግሞ A ላይ ካሉ A እና B ምን ይባላሉ? እኩል ናቸው ይባላሉ ወይም እኩል ናቸው እንላለን ማለት ነው። ስለዚህ እንዴት አድርገን ጽፋቸዋለን? we write this as A which is equal to B, that is set A which is equal to set B ማለት ነው። ሴት A እና ሴት B እኩል ሊሆኑ የሚችሉት ምን ከሆኑ ብቻ ነው ይለናል። A which is equal to B if and only if A is a subset of B and B is a subset of A. በእንደዚህ አይነት ወይ ካገኘናቸው ሁለቱ ሴቶች እኩል ናቸው እንላለን ማለት ነው። they have the same number of elements and their elements are the same. ስለዚህ the same number of elements አላቸው ኤሌመንቶቹም ተመሳሳይ ናቸው ማለት ነው። ለምሳሌ A 1 2 3 ቢኖረው B 1 2 3 ሊኖረው ይገባል ማለት ነው። A ABC የሚል ኤሌመንት ካለው Bም ABC ሊኖረው ይገባል ማለት ነው። ስለዚህ ኢኳሊቲ ኦፍ ሴት ቀላል። if A and B are not equal then we write A is not equal B ብለን በዚህ way መግለጽ እንችላለን። ሁለት ሴቶች እኩል ካልሆኑ ማለት ነው። ሌላኛው ደግሞ ኢኩቫለንሲ ኦፍ ሴት ኢኩቫለንሲ ኦፍ ሴትም አሁንም በሁለት እና ከዛ በላይ በሆኑ ሴቶች መካከል ያለውን ሪሌሽን ለመግለጽ የምንጠቀምበት ሌላኛ መግለጫ ነው ማለት ነው። ሶ ኢኩቫለንሲ ማለት ነው ከኢኳሊቲ ኦፍ ሴትስ የሚለየው በምንድን ነው? two sets A and B are said to be equivalent written as A is equivalent to B or A is equivalent to B። አሁን ሁለቱም አገላለጾች አንድ አይነት ናቸው። በዚህ ቀስት ልንጠቀም እንችላለን ኦር በዚህ ልንጠቀም እንችላለን። ሁለቱም ኢኩቫለንሲ ነው ኤክስፕረስ የሚያደርጉት። A equivalent to B እዚህም A equivalent to B ነው የሚል። if there is a one to one correspondence between them ያ ማለት እንግዲህ ኢኩቫለንስ ስንል A ላይ ያሉ ሜምበሮች ብዛት ከቢ ጋር ካሉ ኤሌመንቶች ወይም ሜምበሮች ብዛት ጋር ተመሳሳይ ሲሆን ነው። ስለዚህ በኢኩቫለንሲ ጊዜ ውስጥ ያሉትን ኤሌመንቶች መመሳሰል ሳይሆን ብዛታቸውን ነው የምናይ። A ላይ 3 ኤሌመንት ካለ Bም ላይ 3 ኤሌመንት ሊኖር ይገባል። A ላይ 5 ኤሌመንት ካለ Bም ላይ 5 ኤሌመንት ሊኖር ይገባል ማለት ነው ኢኩቫለንት ለመባል። ነገር ግን ተመሳሳይ ሊሆኑም ላይሆኑም ይችላሉ ማለት ነው። observe that two finite sets A and B are equal if and only if equivalent ልናቸው የምንችለው if n of A which is equal to n of B አሁን number of element in A which is equal to number of element in B ከሆነ they are said to be equivalent እንላለን። ስለዚህ ውስጥ ባለው ኤሌመንት አይነት ሳይሆን በብዛት ነው ማለት ነው ዲፔንድ የምንሆነው። ለምሳሌ እዚህ ጋር A 1 2 3 4 አለው B ደግሞ 1 4 2 3 አለው። ስለዚህ እዚህ ላይ እንደምታዩቸው በእርግጥ ቦታቸውን ተቀያየሩ እንጂ the same element ነው ያለው the same element. since two sets contain exactly the same or identical element then we can say that A which is equal to B ማለት እንችላለን። in addition to that A እና B ምንድን ናቸው? ኢኩቫለንት ናቸው። ስለዚህ ኢኩቫለንትም ኢኳልም ናቸው ማለት ነው። ቱ ላይ ደግሞ let A which is equals to ABCD and B ደግሞ 1 2 3 4 ቢኖር those two sets are said to be equivalent እንላቸዋለን because equal number of element አላቸው። እዚህ ጋር አራት አለ እዚህ ጋር አራት አለ። ነገር ግን they are not said to be equal ሁለቱ ኢኳል ሊሆኑ አይችሉም። ምክንያቱም እዚህ ላይ አልፋቤት ነው ያለ እዚህ ጋር ደግሞ ቁጥር ነው ያለው። ስለዚህ they are not equal but they are equivalent because they have the same number of elements። ስለዚህ በዚህ way እንድትረዱልኝ እፈልጋለሁ ማለት ነው። ሌላኛውና የመጨረሻው ቶፒካችን ደግሞ operations on sets። ከዛ በፊት ግን እዚህ ጋር ያሉ ኤክሰርሳይሶችን እንደነገርኳችሁ ኤክሰርሳይዝ የምንሰራበት ጊዜ ስለሚኖር በዛ ሰዓት የምንሰራቸው ይሆናል ማለት ነው። ስለዚህ operation on sets ኦፕሬሽን ማለት እንግዲህ ከዚህ ቀደም በማትማቲክስ የምናውቀው ኦፕሬሽን we have
4 type of operation in mathematics, the addition, subtraction, multiplication and division የሚባሉ ኦፕሬሽኖች አሉን ወይም the 4 operation in mathematics. but ሴት ላይ ግን basically ሁለት አይነት ኦፕሬሽኖች ይኖሩናል intersection and union የሚባል ኦፕሬሽን ይኖረናል ማለት ነው። so let us see it in detail. as there are operations on the set of numbers, there are operations on the set. Here we consider only two operations among operation of sets. Thus are the intersection of sets and the union of sets. ስለዚህ ሁለት አይነት ኦፕሬሽኖች አሉ ኢንተርሴክሽን ኤንድ ዩኒየን የሚባል ነገር አለን ማለት ነው። ያ ማለት የጋራ እና ቅልቅል የምንለው ማለት ነው። ሁለት ሴቶች ይሰጡና እንግዲህ ሁለት ሴቶች ላይ ያሉ ኤሌመንቶች የጋራ የሚሆኑ ኤሌመንቶች አሉ። በአንድ ላይ ቀላቅለን ደግሞ የምንገልጽበት መንገድም ይኖራል። ለምሳሌ የመጀመሪያውን ስናይ the intersection of sets. Definition: the intersection of two sets A and B denoted by A intersect B are read as A intersection B is the set of all elements common to both set A and set B. አሁን እንግዲህ ኢንተርሴክሽን ስንል A ላይም ያለ Bም ላይም ያለ ማለት ነው። ሁለቱም ላይ ያለ ኤሌመንት ማለት ነው። ስለዚህ ሁለቱም ላይ ያለ ኤሌመንት ምን እንለዋለን? ኢንተርሴክሽን እንለዋለን ማለት ነው። that is A intersection B means the set containing X such that X is an element of A and X is an element of B. ያ ማለት እንግዲህ X M ላይ ያለ Bም ላይ ያለ መሆን መቻል አለበት። በዛ አጋጣሚ ቀደም ላይ ስላሽ የሆነችውን ቋሚ ነው መሆን ያለባት ያልኳችሁ ይቺ ነች። such that ተብላ ነው የምትነበበው። X such that X is an element of A or ሁለት ዶቶችንም ተጠቅመን X such that X is an element of A ማለት እንችላለን። የቀደሙ ግን ስላሽ ከሆነ X without X እንደማለት ነው። ስለዚህ እሱን ነገር ከወዲሁ መቅረፍ መቻል አለባችሁ ማለት ነው። ትክክለኛውን መንገድ ወይም ትክክለኛውን ወይ ተጠቅማችሁ ኤክስፕረስ ማድረግ መቻል አለባችሁ ማለት ነው። እዚህ ጋር using Venn diagram A intersection B can be represented by the white region. look አሁን እዚህ ላይ እንግዲህ ሁለት ሞላላ ቅርጾች ወይም elliptical የሆነ ቅርጽ ያለው ኦብጀክት አለን እንደምታዩት የመጀመሪያው A ይሄን ነው የሚመስለው B ደግሞ እዚህ ጋር እንደምታዩት ይሄን የመሰለ ተመሳሳይ ቅርጽ አለ። ስለዚህ አሁን የጋራ የምንለው the white part ነው። ይሄኛው ነጩ ክፍል እንግዲህ የጋርዮሽ ነው። የጋራ ኢንተርሴክሽን ማለት ይሄ ፓርት ነው። ዩኒየን የምንለው ደግሞ ዩኒየን በርግጥ እናየዋለን ወርታ ዩኒየን ማለት አጠቃላይ ኤምቢም የሳጥኑ ማለት ነው። ዩኒየን የምንለው ሁለቱም ይሄም ባንድ ላይ ተቀላቅሎ ማለት ነው። so let A ኤግዛምፕል ነው እዚህ ጋር A ማለት 1 3 5 6 7 8 ቢሆን B ደግሞ 2 3 6 8 9 ቢሆን then A intersection B ያ ማለት የና የቢ የጋራ የሆነ 3 የጋራ ነች እዚህም አለች እዚህም አለች 6 የጋራ ነች እዚህም አለች እዚህ ጋርም አለች 8 እዚህ ጋርም አለች እዚህ ጋርም አለች ሌሎቹ ግን የጋራ አይደሉም ማለት ነው። ስለዚህ A intersection B ማለት the set containing 3 6 8 ይሆናል ማለት ነው። another example let S which is equal to A B C D and T which is equal to the set containing F B D G then S intersection T ምን ይሆናል? BD B እዚህም አለ እዚህም አለ G እዚህ ጋርም አለ እዚህ ጋርም አለ ማለት ነው ጋይስ። ስለዚህ S intersection T ምን ይሆናል? BD ይሆናል ማለት ነው። another example let W which is equal to 4 6 8 and X 1 3 5 7 ስለዚህ እዚህ ጋር እንደምታዩት አሁን ኢንተርሴክሽን የጋራ የለንም። እዚህ 4 ምንም 4 የለም 6 እዚህ ጋር አለ 6 የለም 8 እዚህ ጋር አለ ምንም የለም። ስለዚህ ኢንተርሴክሽናቸው ምን ይባላል? ኤምፕቲ ሴት ነው እንላለን ማለት ነው። ኤምፕቲ ሴት W intersection X ኤምፕቲ ሴት ነው እንላለን ማለት ነው። so here two or more sets that have no common elements are called disjoint set ይባላሉ። አሁን ሁለት ሴቶች የጋራ የሚባል ነገር ከሌላቸው disjoint set what does it mean disjoint set ተብሎ ሊጠይቅ ይችላል። no common element or two or more sets that have no common element which are called disjoint set ይባላል ማለት ነው። set A and B are disjoint set if A intersection B which is equal to empty set ስለዚህ A intersection B empty set ከሆነ disjoint set እንለዋለን ማለት ነው። ለምሳሌ ታይ ቬን ዲያግራሙን ማየት ይቻላል። እዚህ ጋር
ኤ እና ቢ የጋራ ስለሌላቸው ምንም የተገናኙበት ነገር የላቸውም። ስለዚህ ኤ እና ቢ ምንድናቸው? ዲስጆይንት ሴት ይባላሉ ማለት ነው። ሌላኛው ፖይንታችን ደግሞ for any sets A, B and C and the universal set U, then we have three properties. The first one, the commutative property, የቅይር ባህሪ ማለት ነው። A intersection B ማለት B intersection A ነው። እንደምታዩት A እና B አቀያየር ብናቀያይረው እኩል ነው። A intersection B ማለት B intersection A ጋር እኩል ነው። association property or associative property የምንለው ሁለተኛው ደግሞ የስርጭት ባህሪ፣ የስርጭት ሳይሆን የተጣማጅ ባህሪ ለምሳሌ A intersection B intersection C መጀመሪያ A እና B ኢንተርሴክት አድርገን ዜን C ኢንተርሴክት ብናረግ ከማን ጋር እኩል ነው? A intersect B intersection C መጀመሪያ B እና C ኢንተርሴክት አድርገን ዜን A ኢንተርሴክት ማድረግ እንችላለን እያለን ነው። associative property ይላል ወይም የተጣማጅ ባህሪ። identity property የምንለው ደግሞ A intersect union ማለት A ነው። ከዩኒየኑ ጋራ ኢንተርሴክት ብናደርገው ምንድነው? ራሱ ነው ማለት ነው። ኦኬ ስለዚህ እነዚህን ሶስት ፕሮፐርቲዎች መያዝ፣ ማወቅ፣ መገንዘብ፣ መረዳት ያስፈልጋል ማለት ነው። ቀጣይ the union of sets definition a union of two sets A and B denoted by A union B U በመሰለ ምልክት ነው ዩኒየን የሚቀመጠው and read as A union B is the set of all elements that are a member of sets A and set B or both of the set that is A union B is the set containing X such that X is an element of A or X is an element of B. Look, union ስንል የሁለቶችም ቅልቅል ማለት ነው። ቅልቅል A ላይ ያለውንም B ላይ ያለውንም መቀላቀል ምን ይባላል? ዩኒየን ይባላል ማለት ነው። እዚህ ጋር እንደምታዩት X such that X is an element of A or X is an element of B ከኢንተርሴክሽን የሚለየው በኢንተርሴክሽን ጊዜ X is an element of A and ነው የሚለው ኦር ሳይሆን ኤንድ ነው የሚለው እዚህ ጋር ግን ኦር ነው የምትል ስለዚህ ልዩነታቸው እቺ ነች ኦር ኤንድ ስለዚህ በሱ ዲፋይን ማድረግ ትችላላችሁ so we can represent A union B using Venn diagram as follow ለምሳሌ A እና B ኒዋቸው A እና B ዩኒየን ሲሆኑ ይሄ ብላክ ላይኑ ዩኒየኑ ነው የሁለቶቹ ቅልቅል ማለት ነው በጣም let us see an example let A which is equal to A B C D E and B C D E F G then A union B means A B C D E F G ያ ማለት A ላይም Bም ላይም ያለውን ባንድ ላይ ዩኒየን እንለዋለን ቅልቅል ማለት ነው ሁለቱንም አንድ ላይ ቀላቅሎ አገናኝቶ ባንድ ሴት ማስቀመጥ ማለት ነው another example A ላይ A B union set C D E ባንድ ላይ ምን ይሆናል A B C D E ይሆናል ማለት ቀላቀል ናቸው B ላይ 1 2 3 4 5 ዩኒየን ኢምፒቲ ሴት ራሱ ይሄ ይሆናል ማለት ነው እዚህ ላይ የምታዩት same property of union አለን union of sets for any sets A B and C and the universal set U ቢኖር that is a commutative property A union B ከB union A ጋር ተመሳሳይ ነው ልክ እንደ ኢንተርሴክሽን ማለት ነው ሁለተኛ associative property ወይም የተጣማጅ ባህሪ A union B union C ማለት A union B union C ጋር ተመሳሳይ ነው identity property ደግሞ ልክ እንደ ኢንተርሴክሽን A union empty set A ነው ተዝቀደም A intersection empty set A እንደሆነ ሁላ ማለት ነው ስለዚህ እንደዛ አድርገን ዩኒየን እና ኢንተርሴክሽን መረዳት እንችላለን ማለት ነው ጋይስ እዚህ ጋር እንግዲህ መተዋቸው ጥያቄዎች አሉ ተዝቀደም እንደነገርኳችሁ ጥያቄዎችን የምንሰራበት ታይም ይኖረናል ማለት ነው ሁሎችንም ጥያቄዎች የሆነ ቀን እንሰራለን ከዛ ቀጥሎ መጨረሻ ላይ እዚህ ጋር ዩኒቱን ሰመራይዝ እናደርግና ይሄን ቶፒክ እንጨርሳለን ማለት ነው A set is a well-defined collection of objects and the objects of the set are called elements of the set. Elements of the set are also known as member of the set. Set ማለት እንግዲህ ምን ማለት ነው? Well-defined collection of objects ማለት ነው. ውስጥ ላይ ያሉት ኮሌክት የተደረጉት ነገሮች ደግሞ ኤሌመንት ወይም ሜምበር ይባላሉ ብለናል. Set can be described by listing method or verbal method ወይም set building methodን በመጠቀም በሶስት አይነት መንገድ መግለጽ እንደምንችል አይተናል. ሊስቲንግ ሜተድ ወይም ሮስተር ሜተድ ይባላል ቨርባል ሜተድ ከዛ በተጨማሪ ሴት ቢልዲንግ ሜተድ የሚባል እሱን በመጠቀም መግለጽ እንደምንችል ተማምረናል ማለት ነው A set that has no element is called empty set
or vocal set ወይም null set ይባላል። ምንም አይነት ሜምበር የሌለው ምንም አይነት ኤሌመንት የሌለው ሴት ከሆነ ኢምፕቲ ሴት እንለዋለን። በዚህ ሪፕሬዘንት ማድረግ እንችላለን በሁለቱ። A set A is called finite if and only if it is the empty set or has exactly an element where n is a natural number. አሁን እንግዲህ የሆነ ሴት ፋይናይት ነው የምንለው ወይ ኢምፕቲ ሴት ሆኗል ወይም ደግሞ n ያክል ኤሌመንቶች አሉት ማለት ነው። ከዛ ውጭ ኢንፋይናይት ነው እንለዋለን። Two sets A and B are said to be equal if every element of one is an element of the other. ያ ማለት እንግዲህ ሁለት ሴቶች እኩል ናቸው ልንላቸው የምንችል ምን መሆን አለባቸው? ነምበር ኦፍ ኤሌመንታቸው the same መሆን መቻል አለበት፣ ኢኳል መሆን መቻል አለበት። ውስጥ ላይ የያዙት ኤሌመንቶች ተመሳሳይ መሆን መቻል አለባቸው። ኢኩቫለንት ለመባል ደግሞ በዚህ አጋጣሚ ኢኩቫለንት ለመባል ነምበር ኦፍ ኤሌመንታቸውን ነው ኦብዘርቭ የምናደርገው። ነምበር ኦፍ ኤሌመንታቸው the same ተሆነ የኤን አይ ቢ ነምበር ኦፍ ኤሌመንታቸው the same ተሆነ they are said to be equivalent እንላቸዋለን ብለናል። ኦኬ ሌላው ደግሞ for any two sets A and B the union of A and B denoted by A union B is the set of all elements that are a member of either A or B. ስለዚህ A ላይ ወይም B ላይ ያለ ኤሌመንት ወይም ሁለቱም ባንድ ላይ ሆነው ዩኒየን የሚለውን ነገር ይመሰርቱልናል። በመጨረሻም the union of A and B is denoted by A union B is the set of all elements that the member of both A and B. እዚህ ላይ ዩኒየን ነው። እዚህ ጋር the union of ያለን ኢንተርሴክሽን የሚለውን ለመግለጽ ነው። ምክንያቱም በተመሳሳይ ሁለቱንም ሊገልጽ አይችልም። በአጭሩ በእኛ መንገድ መረዳት እንችላለን። ያ ማለት ኤ ላይ ኢንተርሴክሽን በሉት። ኢንተርሴክሽን ማለት የኤ እና ቢ የጋራ የሆነን ነገር ነው ኢንተርሴክሽን ልንለው የምንችለው። ዩኒየን የምንለው ደግሞ ኤ እና ቢ በአንድ ላይ ሆኖ የተቀላቀለ መሆን እንዳለበት በዛሬው ዕለት ተመምረናል ማለት ነው። እንግዲህ አጠቃላይ ዩኒት 1 ይህን ይመስል ነበረ። እዚህ ጋር ሪቪው ኤክሰርሳይዞች አሉ። ኤክሰርሳይዞችን በኤክሰርሳይዝ ሰዓት ነው የምንሰራው ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ አሁንም በድጋሜ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዳያልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። በሚቀጥለው ክላስ እንግዲህ ዩኒቱ ኢንቲጀርስ በሚል ቶፒክ ዙሪያ የምንገናኝ ይሆናል ማለት ነው። እስከዛው ድረስ መልካም ሁሉ ያብዛልን። መልካም ጊዜ። ባይ ባይ።